ሀይ፣ ሰላም፣ እንዴት ናችሁ? ዛሬ የምናየው ዊንዶውስ ፋንክሽን ኢን ኤስኩኤል የሚል ነው የሚሆነው። ዊንዶውስ ፋንክሽን ሶስት አይነት ፋንክሽኖች አሉ። የመጀመሪያው አግሪጌት ፋንክሽን ነው፣ ሁለተኛው ራንኪንግ ፋንክሽን፣ ሶስተኛው ደግሞ አናላይቲክ ፋንክሽን ይባላል ማለት ነው። ስለዚህ በባለፈው አግሪጌት ፋንክሽን የሚለውን አይተናል። ዛሬ የምናየው ራንኪንግ ፋንክሽን ይሆናል ማለት ነው። ስለዚህ ሁለት ሶስት ፋንክሽኖች አሉ ቤዚካሊ ፎር ቱዴይ ሴሽን የምናየው። የመጀመሪያው ራንክ ዴንስ ራንክ እና ሮ ነምበር ይሆናል ማለት ነው። ስለዚህ እነዚህ ሶስት ፋንክሽኖች ምንድን ነው የሚሰሩት የሚለው እናያለን ማለት ነው። እነዚህን ሶስት ፋንክሽኖች ከማየታችን በፊት አንድ ክሎዝ አለ። ያ ክሎዝ ኦቨር ክሎዝ ይባላል ማለት ነው። ስለዚህ ይቺ ኦቨር ክሎዝ ታስኳ ምንድን ነው የሚለውን ስናይ ዩዝ ቱ ዲፋይኒንግ ዘ ፓርቲሽኒንግ ኤንድ ኦርደሪንግ ኦፍ ሮውስ። አሁን ወደ ዳታቤዝ ቴብላችን የገቡ ሪከርዶች አሉ። እነዛን የገቡ ሪከርዶችን ቤዝድ ኦን ስፔሲፊክ ኮንዲሽን ራንክ ማድረግ ብፈልግ እንዴት አድርጌ ነው ራንክ ማድረገው? ለምሳሌ አሁን ትምህርት ቤት ላይ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ እያለ ደረጃ ይሰጣል ማለት ነው። ዘ ሴም ቲንግ ከገቡ ሪከርዶች ላይም ደረጃ ብሰጥ ወይም ደግሞ ራንክ ማድረግ ብፈልግ እንዴት አድርጌ ነው ራንክ ማድረገው የሚለውን ነው። ለምሳሌ አሁን ቤዝድ ኦን ሳላሪ ሳላሪ ሀይስት የሚያገኘው አንደኛ ሁለተኛ ማማን ነው ሶስተኛ ማን ነው የሚለውን በዚህ መሰረት መስራት ብንችል እና ደግሞ ፓርቲሽን ስናደርግ ለምሳሌ ከወንዶች አንደኛ የወጣ ማን ነው ከሴቶች አንደኛ የወጣ ማን ነው የሚለውን እንደዚህ እናደርጋለን። ወይም ደግሞ ከመጀመሪያ ዓመት ተማሪዎች አንደኛ የወጣ ማን ነው ከሁለተኛ ዓመት የመጣ ተማሪ አንደኛ የወጣ ማን ነው የሚለውን ፓርቲሽን በዚህ መሰረት መስራት እንችላለን ማለት ነው። ሌላው ደግሞ ኦርደር እንዴት አድርገን ነው የምናደርጋቸው የሚለውን ኦልሬዲ ዲስከስ ስላደረግነ ይሄን እናያለን ማለት ነው። ስለዚህ የመጀመሪያው የምናየው ሮ ነምበር ይሆናል ማለት ነው። ስለ ሮ ነምበር ለምንድን ነው የምንጠቀመው? ሮ ነምበር ኢዝ ዩዝድ ቱ ጊቭ ኦርደር ኢን ተርምስ ኦፍ ዋት ሲኩዌንስ ይሆናል ማለት ነው። ስለዚህ ኢት ሪተርንስ ዘ ሲኩዌንሻል ነምበር ኦፍ ሮውስ ስታርቲንግ ፎርም ዋን፣ ከአንድ በመጀመር ላሉት ሪከርዶች ሲኩዌንሻል ነምበር ሲስተም እየሰጠ ይሄዳል ማለት ነው። ሲንታክሱ እዚህ ጋር ሰሌክት ወይም ደግሞ ሪትራይቭ ማድረግ የፈለግናቸውን ኮለመን ኔሞች እንጽፋለን። ለምሳሌ በዚህ ኬዝ እኛ ሪትራይቭ ማድረግ የፈለግ ነው ኤፍ ኔም፣ ሴክስ እና ሳላሪ ነው ማለት ነው። ስለዚህ እዚህ ጋር ቀጥሎ ምን ይመጣል? ሮ ነምበር ይመጣል ማለት ነው። ስለዚህ ፋንክሽን ስለሆነች ፋንክሽኗ ትዘጋለች። እዚህ ቀጥሎ ደግሞ ኦቨር ክሎዝ ይሆናል ማለት ነው። ነምበሪንጉን ወይም ደግሞ ኦርደሪንጉን በምን መሰረት ነው የምሰጠው የሚለውን ፓርቲሽን ማድረግ ውስጥ በምንድን ነው የሚለውን ማለት ነው። አሁን ፓርቲሽን ማድረግ ሳይሆን የፈለጉት ኦርደር ብቻ ማድረግ ነው የፈለጉት። ስለዚህ ኦርደር የሚሰጠው ቤዝድ ኦን ዋት ሴክስ ይሆናል ማለት ነው። ስለዚህ እንዲሰጥልኝ የፈለጉት አሴንዲንግ ነው። ኦቨር ክሎዝ ሁለት ፓራሜትሮችን ይወስዳል። የመጀመሪያው ኦርደር ባይ ነው፣ ሁለተኛው ደግሞ ፓርቲሽን ባይ ይሆናል ማለት ነው። ፓርቲሽን ባይ የሚለውን በኋላ ላይ እናያለን። አሁን ግን ኦርደር ባይ የሚለውን ነው የሚሄደው። ስለዚህ ለዚህ ችኛዋ ወይም ደግሞ ሶርት የተደረገቻትን ነንበር ወይም ደግሞ የሚሰጠውን ሮ ነንበር ምን እናደርገዋለን? ሮ ነንበር ነም ብለን ሰጥተ ነው ማለት ነው። ፍሮም ኤምፕሎይ ዋን የሚላለ ማለት ነው። ስለዚህ ይችን ስናደርግ ልክ እዚህ ጋር አሁን መጀመሪያ ኤግዛክት ዳታውን ስናየው ሰሌክት ኦል ፍሮም ኤምፕሎይ ዋን ዋን የሚል ዳታ ቤዝ አለን። እዚህ ዳታ ቤዝ ላይ እዚህ ሳምንቱ ኦፍ ዳታዎች ፖፕሌት ተደርገዋል ማለት ነው። መጀመሪያ ላይ እነዚህ 13 ዳታዎች አሉ ማለት ነው። እነዚህ 13 ዳታዎች እነዚህን ያክል ኮለመን አላቸው ማለት ነው። አሁን ከነዚህ እነዚህን ኢንፎርሜሽኖች ነው እንግዲህ ሪከርድ የምንሰጠው። ለምሳሌ እዚህ ጋር አሁን 1 2 3 4 5 እያለ ይሄዳል ማለት ነው። እኛ ደግሞ የራሳችን በዚህ ላይ እንደ አንድ ኮለመን አድርገን ማስቀመጥ ብንፈልግ እንዴት አድርገን ነው የምናስቀምጥ የሚለውን ነው ራንኪንግ ፋንክሽን የሚሰራልን ማለት ነው። ስለዚህ ሪተርን ዘ ሲኩዌንሻል ነምበር ኦፍ ሮው ስታርቲንግ ፍሮም ዋን፣ ከአንድ ጀምሮ ሲኩዌንሻሊ ነምበሮችን ለእያንዳንዷ ሪከርድ አሳይን እያደረገ ይሄዳልክ በዚህ መሰረት ማለት ነው። ስለዚህ ይህን ለመስራት የምንጠቀመው የመጀመሪያው ይህን ይሆናል ማለት ነው። ይህን ሲንታክስ ነው። ስለዚህ እዚህ ጋር ዲስፕሌይ የሚደረጉልን ኮለመን ኔሞች ናቸው። እዚህ ቀጥሎ ደግሞ ሮ ፋንክሽን ናት ይችኛው ፋንክሽን። ይችን ፋንክሽን ሲያይ ዌብ ሰርቨራችን ምን ያደርጋል ማለት ነው፣ ለእያንዳንዷ ሪከርድ ሲኩዌንሻል የሆነ ነንበር ከአንድ ጀምሮ የሚሰጥ እንዳያናያለን ማለት ነው። እዛ ኦቨር ክሎዝ አለ። ስለዚህ እንዴት ነው ኦርደሪንጉን የሚሰራ የሚለው እንደዚህ ፓራሜትር ሴት ያደርግናል። እዛ ኔሙ የኮለመኗን ሮውና ማርኮት ማለት ነው። እዚህ ቀጥለን እዚህ ላይ ኤክስኪዩት ስናደርገው ያው እንደዚህ ያመጣልናል ማለት ነው።
አሁን ያወጣልን ኤፍኔ ሴክስ ሳላሪ ነው እንዲወጣልን ይፈለግ ነው። ከዛ ደግሞ ራው ነምበር አዲስ ነው የሚያመጣው ማለት ነው። እዚህ ጋር እኛ ያወጣናትን ወይም ደግሞ እዚህ ጋር ኦይነር የሰጣትን ኦርደር እየሰጠን ይመጣል ማለት ነው። ስለዚህ እያንዳንዱን ዴንስ ራንክ ይህን ስናይ ማለት ነው። ስለዚህ 1 2 3 4 5 6 7 8 9 10 እያለ ልክ እንደዚህ ተመሳሳይ ይሰጥናል ማለት ነው። ስለዚህ ሮ ነምበር ለእያንዳንዱ ሮ ነምበር መስጠት ብንፈልግ እንዴት አድርገን ነው የምንሰጠው ይላል። እዛ አሁን ኦርደር ባይ ሴክስ ነው ያልነው። ስለዚህ አሴንዲንግ ነው። ከኤፍ እና ከኤም ማን ይቀድማል ማለት ነው? ኤፍ ይቀድማል። ስለዚህ የሴቶችን መጀመሪያ አሴንድ አረገ፣ እዛ ቀጥሎ ደግሞ የወንዶችን አረገ ማለት ነው። ስለዚህ አሴንዲንጉን የሰራው ቤዝድ ኦን ዋት ሴክስ ነው ማለት ነው። ስለዚህ ይሄ አንደኛው ቴክኒክ ይሆናል ማለት ነው። ሁለተኛው ቴክኒክ ጋር ደግሞ ስንመጣ ምንድን ነው የምናደርገው? ለምሳሌ ፓርቲሽን ብናደርገው አሁን እዚህ ጋር ስንት አለን? ሴቶች 1 እስከ 8 አሉ። ከሴቶች የሴቶችን ብቻ የራሱን እንዲቆጥርልን፣ የሴቶችን ከቆጠረ በኋላ ደግሞ የወንዶችን ደግሞ የራስ እንዲቆጥርልን ብናደርግ ምንድን ነው የምንጠቀመው የሚለውን ነው የምናየው ማለት ነው። ስለዚህ ቅድም እዚህ ጋር አሁን የተጠቀምነው ኦርደር ባይ ብቻ ነበር። እዚህ ቀጥሎ ደግሞ ኦቨር ላይ ስንመጣ ሁለት ፓራሜትሮችን ይወስዳል ብለን ነበር። ሁለተኛውን ፓርቲሽንን ኢምፕሊመንት እናደርጋለን ማለት ነው። ለምሳሌ እዚህ ጋር ሁለተኛው ላይ ኤግዛምፕል ስንመጣ ሴሌክት ኤፍ ኔም ሴክስ ሳላሪ ሮ ነምበር ይላል። ኦቨር ብለን ቅድም ኦርደር ባይ ሴክስ ነው ያልነው። ስለዚህ እንደዚህ ስናደርገው ሪዛልቱ የመጣልን ሮ ነምበሩን ከአንድ እስከ 13 ነው የመጣው። እዚህ ጋር ደግሞ ሶርት ሲያደርጋቸው ደግሞ ኤፍ እና ኤም ላይ ኤም ስለሚቀድም ኤፍ ስለሚቀድም በዚህ መሰረት ነው ሶርት ያደርጋቸው ማለት ነው፣ አሴንዲንግ ስለሆነ። ነገር ግን አሁን ምን ማድረግ ነው የፈለግ ነው? ለሴቶች ለሴት ኢምፕሎዮች እስከዚህ ያለው የራሱን ነንበር እንዲሰጠው፣ ከዚህ ጋር ቀጥሎ ደግሞ አሁንም ለወንዶች ደግሞ የሆነ ሌላ ቁጥር ነው እንዲሰጠው የፈለግ ነው ማለት ነው። አንድ ብሎ ሪሴት አድርጎ እንዲጀምርልን። ስለዚህ ይች እንዲያደርግልን ምን እናደርጋለን? ከኦርደር ባይ ሴክስ በፊት ምን እናደርጋለን ማለት ነው? የመጀመሪያውን የኦቨር ክሎዝ ፓራሜትሩን ፓርቲሽንድ ባይ ምትላት እንጽፋለን ማለት ነው። ስለዚህ እዚህ ላይ ሁሌም ሜቢ አስተሬክስ ማድረግ ትችላላችሁ፣ አሊያም ደግሞ የምትፈልጉትን ኮለመን ኔሞችን ወይም ደግሞ ዲስፕሌይ እንዲደረጉ የምትፈልጓቸውን ኮለመን ኔሞች ትጽፋላችሁ ማለት ነው። ስለዚህ እኛ አሁን እነዚህ ኮለመኖች እንዲወጡ ፈልገናል። ሌላው ደግሞ ሮ ነምበሩ ለማን ነው የሚሰጠው ማለት ነው? ለሴቶች 10 ሴቶች ካሉ 1 2 3 4 ብሎ እስከዛ ይጽፋል። ለዛ ደግሞ ወንዶችን ደግሞ እንደገና ሪሴት አድርጎ አንድ ላይ እንዲጀምር ነው ማለት ነው። ስለዚህ ያለ ማድረግ የምንጠቀመው ፓርቲሽንድ ባያል ነው ማለት ነው። ስለዚህ አሁን በምን ፓርቲሽን አለ? የክላሱ ላይ ለምሳሌ ያሉ ተማሪዎችን ምን እንደምንደገን ማለት ነው። በወንድና በሴት ሴት ክላስ ሴት ተማሪ ስንት አለ፣ ለወንድ ተማሪ ስንት አለ ብለን ለወንዶች የራሳቸውን አይዲ የሴቶች ደግሞ የራሳቸውን ካውንት ማድረግ ብንጀምር እንዴት አድርገን ነው የምንፈልገው የሚለውን ነው የምናየው። ስለዚህ እዚህ ጋር ስንመጣ ኤክስኪዩት እናደርገዋለን ማለት ነው። እዚህ ጋር አሁን ይኸው እዚህ ጋር አሁን የሴቶች 1 እስከዚህኛው 8 ሴቶች አሉ ማለት ነው። ስለዚህ 1 2 3 4 5 6 7 ብሎ እስከ 8 እዚህ ጋር የሴቶች ነው፣ እስከ 8ኛው ተራ ቁጥር ማለት ነው። ልክ የሴቶች ፓርቲሽን ያደረገው ሴትና ወንድ ብሎ ስለሆነ የመጀመሪያው ወንድ ላይ ሲመጣ ደግሞ ሪሴት ያደርጋል። 1 2 3 4 5 ያደርጋልናል ማለት ነው። ስለዚህ በዚህ መሰረት ምን ማድረግ እንችላለን ማለት ነው? ዳታዎችን ፓርቲሽን ዳርገን የራሳቸውን ሮ ነምበር መስጠት እንችላለን ማለት ነው። ስለዚህ ፓርቲሽን ባይ ሳይኖር ምን እናደርጋለን? ለእያንዳንዱ ሮ ነምበር ኮንስኬቲቭ የሆነ ኦርደር እንሰጠዋለን ማለት ነው። ሁለተኛ ደግሞ ቤዝድ ኦን ሰርቴን ኮንዲሽን ፓርቲሽን ስናደርገው ደግሞ ምን እናደርጋለን ማለት ነው? የኤሌመንቶች ወይም ደግሞ ለሪከርዶች እስከ መጨረሻው ያደርግና የላስት ኤሌመንቷን ሲያደርግ ሪሴት ቱ ዋን ያደርግና እንደገና ይጀምራል ማለት ነው። ስለዚህ ሮ ነምበር አድቫንቴጁ ይሄ ይሆናል ማለት ነው። ወደሚቀጥለው የራንኪንግ ፋንክሽን ስንሄድ ራንክ ይሆናል ማለት ነው። ስለዚህ ራንክ ሮ ነምበር በምንድን ነው የሚለየው ነው። አሁን ሮ ነምበር ላይ ስንመጣ የሰጠው ምንድን ነው? ለእያንዳንዱ ለሮዎች ምንድን ነው የሰጠን? ሮ ነምበር ብቻ ነው ማለት ነው። ለምሳሌ አሁን ተመሳሳይ ያላቸው ቫሊዎች አሉ። ለምሳሌ ከአንድ ክፍል ላይ አሁን 3.4 ወይም ደግሞ 3.3 3.3 ካመጡ ሁለቶችም ተማሪዎች ምንድን ናቸው ማለት ነው? በሲጂፒኤ እኩል ናቸው ማለት ነው። ስለዚህ አንዳንደኛ የሆኑና ሁለተኛ የሚወጣ አይኖርም፣ ሶስተኛ እያለ ይሄዳል ማለት ነው። አራተኛ እያለ ይሄዳል ማለት ነው። ዘ ሴም ቲንግ
ይሄን በኤስኩኤል ሰርቨር መስራት ብንፈልግ እንዴት አድርገን ነው የምንሰራ የሚለውን ነው። ስለዚህ የምንጠቀመው ራንክ ፋንክሽን ይሆናል ማለት ነው። ስለዚህ ራንክ ፋንክሽን ላይ ስንመጣ ቅድም ሮ ናምበር እንደሰራ ነው እንደዚህ እናደርጋለን። እዛ ኦቨር ክሎዝ አለ፣ እዛ ኦርደር ባይ፣ እዛ ዲሴንዲንግ ነው ያደረግኩት፣ እዛ አስ ራንክ አልኩት ማለት ነው ይችኛዋን። ሌላኛው ዴንስ ራንክ ጋር ደግሞ ስንመጣ ምንድን ነው የምናደርገው? የዴንስ ራንክን ላይ ደግሞ ስንመጣ እሱም ተመሳሳይ ከራንክ ጋር ነው፣ ተመሳሳይ ነው። ምንድን ነው የሚያደርገው? ራንክ መስራት ነው ቤዝድ ኦን ሰርቴን ኮንዲሽን። ለምሳሌ አሁን እዚህ ጋር የኢምፕሎይ ኢንፎርሜሽን አለ። ከዚህ ካለው ኢንፎርሜሽን ሌት ሰይ እኛ አሁን ማየት የፈለግነው ሰሌክት ኦል ፍሮም ኢምፕሎይ አሁን እዚህ ጋር ካሉት ኢምፕሎይዎች ላይ ለምሳሌ ሳላሪን ቤዝድ አድርገን ኮምፓሪዥን መስራት ብንፈልግ ወይም ደግሞ ራንክ ማውጣት ብንፈልግ እንዴት አድርገን ነው የምናወጣ የሚለውን ነው ቤዚካሊ የምናየው ማለት ነው። ስለዚህ የመጀመሪያው ራንክ ፋንክሽን ሲሆን እንዴት ነው የሚሰራው፣ ዴንስ ራንክ ሲሆን ደግሞ እንዴት ነው የሚሰራ የሚለውን መጀመሪያ ላይ ይህኛውን ሲንታክሱን እንየውና ስቴፕ ባይ ስቴፕ እናያለን ማለት ነው። ስለዚህ እዚህ ጋር አሁን ሁለቱም ተመሳሳይ ነው። ዴንስ ራንክ ዴንስ ራንክ የሚለውን ታስቀምጣላችሁ፣ እዚያ ያለውን ተመሳሳይ ነው የምታስቀምጡት ማለት ነው። ስለዚህ ራንክ ፋንክሽን እዚህ ጋር ደግሞ በዴንስ ራንክ የሰራ ነውን ዴንስ ራንክ ብለናል። ይህኛውን ኤክስኪዩት እናደርገው ና ዋት ዘ አውትፑት ዊል ሉክ ላይክ የሚለው እናያለን። ያው አሁን እዚህ ጋር ስናየው ራንክን ዴንስ ራንክ ላይ ና በራንክ ላይ ያለውን ልዩነት እዩት። ለምሳሌ ራንክ ያደረግ ነው ቤዝድ ኦን ዋት ሳላሪ ነው ኦርደር ያደረግ ነው ማለት ነው። ስለዚህ ኦርደር ያደረግ ነው ቤዝድ ኦን ሳላሪ ነው ማለት ነው። ስለዚህ ሳላሪውን ካደረግን በኋላ እዚህ ጋር ስንመጣ ምንድን ነው የሚሆነው? ራንኩን አዩት። አንደኛ ይላል፣ አንደኛ ወጥቷል። 9999 ያመጣው አንደኛ ነው። ደሞዝ ያለው 9000 ያለው ሁለተኛ ነው። 9000 ያለው ሁለተኛ ነው። እዚህ ጋር አሁን በራንክን ተጠቅመን ስንሰራ ሁለት ሪከርዶች ተመሳሳይ ቫሊዩ ካላቸው ተመሳሳይ ራንክ ይሰጣቸውና ቀጥሎ የሚመጣው ራንክ ባንድ ዘሎ ምን ይሆናል ማለት ነው? አራተኛ ላይ ይሆናል። ሶስተኛ ሚል የለም ማለት ነው ራንክን ስንጠቀም። አሁን አንደኛ፣ ሁለተኛ እዚህ ጋር ሁለተኛ ይላል ሶስተኛው ላይ፣ ምክንያቱም ተመሳሳይ ሰላሪ ስላላቸው 900 900። አሁን 800 ነው ቀጥሎ ያለው። 300 ሶስተኛ ሳይሆን የሚሆነው አራተኛ ይሆናል ማለት ነው። ዛት ሚንስ እነዚህ ሁለቶችን ምን ያደርጋል ማለት ነው? ካውንት ያደርጋቸዋል። ልክ አንደኛ፣ ሁለተኛ፣ ሶስተኛ አድርጎ በውስጥ ታዋቂነት ይወስድና አራተኛ ይላል። ለምሳሌ አሁንም እዚህ ጋር ምን ያደርጋል? 800 800 ይላል። እነዚያውን ተመሳሳይ ሳላሪ ነው ያላቸው። ስለዚህ ተመሳሳይ ራንክ ነው የሚኖራቸው ማለት ነው። አራት አራት ወጥተዋል። አምስተኛ የሚወጣ የለም በራንክ ፋንክሽን ጊዜ ማለት ነው። ስለዚህ በዚህ መሰረት ስድስተኛ ላይ ይሄዳል። አሁን ስድስተኛ ላይ ደግሞ ስንመጣ 700 700 ይላል። ስለዚህ አሁንም ከ700 ሌላ ስኪፕ ያደርጋል፣ ሰባትን ያደርጋል፣ ሰባትን ያደርጋል ማለት ነው። ልክ እንደዚህ እያደረገ ይቀጥላል ማለት ነው ለሌሎችም። ኢንተርምስ ኦፍ ዴንስ ራንክ ላይ ግን ስንመጣ ምንድን ነው የሚያደርገው? እያንዳንዷን ራንኳን አሴንዲንግ ኦርደር ነው ስኪፕ የሚያደርገው፣ ነንበር የለም ማለት ነው። ለምሳሌ እዚህ ጋር አሁን 9999 ያመጣው አንደኛ ሳላሪው ራንክ ዋን ያደርጋል። 900 900 ያደረጉት ሁለተኛ ራንክ ያደርጋሉ፣ ሁለት ሁለት ያደርጋቸዋል። 800 ያመጡትን ይኸው 800 ነው ምን ያደርጋል? 800 800 ያገኘ ያላቸውን ሰላሪዎች ሶስተኛ ሶስተኛ ነው የሚያደርገው ማለት ነው። ስለዚህ ስኪፕ የሚያደርገው ነምበሩን ወይም ደግሞ ኦርደሪንጉን ወይም ደግሞ ራንኩንጉን ሲሰጥ ምንም አይነት ነምበር ስኪፕ አያደርግም ማለት ነው። ዲፈረንሱ ይሆናል ማለት ነው። እዚህኛው ጋር ስኪፕ ያደርጋል። ለምሳሌ ደብል እንደዚህም ሁለት ልጆች የሚወጡ ከሆኑ የነዛን የአንደኛዋን ደብሏን ስኪፕ ያደርጋታል ማለት ነው። እንደ ምሶፍ ዴንስ ራንክ ላይ ግን ምን ይሆናል ማለት ነው? ምንም አይነት ስኪፕ የሚያደርገው ነገር የለም ማለት ነው። ስለዚህ ነምበር ኦፍ ሪከርዱም ወይም ደግሞ ነምበር ኦፍ ነምበሪንግ ሲስተሙም ይቀንሳል። ለምሳሌ እዚህ ጋር 13 ነበረ፣ እዚህ ጋር 13 ነው። ራንኪንግ ላይ ስንመጣ ዴንስ ራንክ ላይ ግን 10 ነው የሚለው ማለት ነው። ይቀንሳል፣ ምክንያቱም እዚህ ጋር ሁለት ሁለት ይወጣሉ፣ እዚህ ጋር 3 3 ይወጣሉ፣ እዚህ ጋር ደግሞ 4 4 ይወጡ ስላሉ ማለት ነው። ስለዚህ እነዚህ አሁን ተመሳሳይ ያላቸውን ይሰጥና ሁለተኛው ኮንስኬቲቭ ነምበሩን ነው የሚሰጠው ማለት ነው ለራንኪንግ። ስለዚህ ዴንስ ራንክና ዴንስ ልዩነታቸው ይሄን ይሆናል ማለት ነው። ሌት እንበልና ደግሞ ለምሳሌ አሁን ፓርቲሽን ቢኖርስ ኢፍ ፓርቲሽን ስናደርገው ለምሳሌ እዚህ ጋር በምንድን ነው የሰራ ነው
ፓርቲሽኑ ሰሌክት ኤፍ ኔም ሳላሪ እና ሴክስ ነው። ስለዚህ ቅድም ኦርደር ባይ ነው ያልነው፣ አሁን ግን ፓርቲሽን ባይ ሴክስ አድርገነዋል። የሴቶችን ብቻ ነው የሚሰራልን ማለት ነው። እና ደግሞ አሁንም የወንዶችን ብቻ ይሰራልናል ማለት ነው። ተመሳሳይ ነው። እዚህ ጋር ፓርቲሽን ብቻ ነው የጨመርነው። ስለዚህ አሁን ኤክስኪዩት ስናደርገው ይኸው እዚህ ጋር አሁን የሴቶችን የመጀመሪያ ላይ ራንኪንግ ላይ ስንሰራ ተመሳሳይ ነው የሚሰራው ማለት ነው። የቅድሙን ያው እዚህ ጋር አሁን እስከዚህ ያሉት የሴቶች ናቸው ማለት ነው። የወንድ ነው እዚህ ወደ ላይ ያሉት። ስለዚህ ሁለት ሁለት ይላል። አራት ሶስት አትጻፍም። እዚህ አሁንም አምስት አትጻፍም። ስድስት ናት የምትጻፈው ቢኮዝ አራት አራት ስላለ። እዚህ ጋር ስድስት ይላል፣ ሰባት ይላል፣ ስምንተኛ ይላል ማለት ነው። ልክ ከዚህኛው ጋር ግን ስንመጣ አንድ ይላል፣ ሁለት ይላል። እዛ ሁለት ብሎ ስኪፕ የሚያደርገው ነበር የለም፣ ሶስት ይላል። አሁንም ስኪፕ የሚያደርገው የለም። 800 800 ሲሆን ሶስት ነው፣ ተመሳሳይ ራንኪንግ ስላላቸው ማለት ነው። እዚህ ጋር አራት ይላል፣ 4000 ያገኘው። 3200 ያለውን ደግሞ 3000 ያለውን ደግሞ እዚህ ጋር አምስት ይላል። እዚህ 2000 ያለውን ስድስት ይላል ማለት ነው። እዚህ ጋር ደረጃ የሚያበቃው ወይም ራንክ የሚያደርገው ስምንት ነው፣ እዚህ ጋር ደግሞ ስድስት ነው ማለት ነው። ቢኮዝ እዚህ ጋር እነዚህ ሁለቶች ተመሳሳይ ቫሊዩ ስላላቸው እዚህ ጋር ያሉት። አሁንም የወንዶችንም በተመሳሳይ እያደረገ ይሄዳል ማለት ነው። ስለዚህ ዲፈረንሱ ይሄ ይሆናል ማለት ነው። ሌላኛው ደግሞ ምንድን ነው? ዋት ኢዝ ኔትል ፋንክሽን ነው። ኔትል ፋንክሽን ምን ይሰራል ነው የሚለው። ስለዚህ አሁን እዚህ ጋር ኔትል ፋንክሽን ጋር ስንሰራ ደግሞ ምንድን ነው የምናደርገው? ጀስት ቴክ የሚያደርገው አርጊመንት ወይም ደግሞ ቫሊዩ አለ ማለት ነው። ስለዚህ ይሄ ቫሊዩ ምንድን ነው የሚሰራ የሚለውን እናያለን ማለት ነው። ጌርዝ ነው ዲስትኔት ፓስ የሚያደርጋቸው ነገር የለም ማለት ነው። አሁን ኔትል ላይ ሮዎችን በግሩፕ መስራት ይሆናል ማለት ነው። ስለዚህ ኔትል ጋር ደግሞ ስንመጣ ዩዝ ቱ ግሩፕ ሮስ ይሆናል ማለት ነው። እዚህ ጋር አሁን ግሩፖች እንዴት ነው ሮዎችን እንዴት ነው ግሩፕ የምናደርገው የሚለውን ነው። ለምሳሌ አሁን ኔትል ስሪ ብያለሁ ማለት ነው። አሁን እዚህ ጋር ያሉትን ሙሉ ሪከርዶችን በሶስት ሮ ምን አድርግልኝ፣ በሶስት ግሩፕ ክፈልልኝ ያልኩት ማለት ነው። ስለዚህ አሁን በሶስት ግሩፕ ሲያደርጋቸው እንዴት አድርጎ ነው የሚያደርገው የሚለውን እናያለን ማለት ነው። ስለዚህ ለምሳሌ አሁን ሶስት ነው ያለን፣ አስራ ሶስት ሪከርዶች አሉ ማለት ነው። ስለዚህ ለእያንዳንዱ ግሩፕ አራት አራት ያደርግና የመጨረሻው አንድ ትሆናለች ማለት ነው። ለምሳሌ ራን እናድርገውና አሄን እንየው ኤክስኪዩት ስናደርግ ይኸው የመጀመሪያ ምን ያደርጋል? ሶስት ሶስቶችን አንዳንድ ላይ እያደረገ አሳይን እያደረገ ይሄዳል ማለት ነው። ሶስት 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 እያደረጋል። እነዚህ አንድ ግሩፕ ናቸው ማለት ነው። ኔትል ሮዎች የምን ማድረግ እነዚህ አሁን አንድ ግሩፕ ላይ አድርጓል። ስለዚህ ኔትል ፋንክሽን የሚሰራው ምንድን ነው? ሮዎችን ግሩፕ መፍጠር ማለት ነው። ለምሳሌ ክላስ ላይ አሁን ግሩፕ እንፈጥራለን። ስለዚህ አሁን በዛ መሰረት ኦርደር ባይ ወይም ደግሞ ፓርቲሽን ያደረግ ነው በዚህ ስለሆነ ማለት ነው። ኔክስት አሁንም ሁለተኛ የሚሆኑትን ሶስት ሮዎች ይመርጣል። ሶስት አሉ እዚህ ጋር አሁንም ሶስት አረገ ሁለት አረገ ማለት ነው። ለምንድን ነው እዚህ ጋር አሁን ሶስተኛ ላይ የሆኑት ሁለት ናቸው? ምክንያቱም እዚህ ጋር ሴቶች የሚያበቁት ስንት ላይ ነው ማለት ነው? ስምንት ናቸው። ስምንት ሲካፈል ለሶስት ስናረገው ስንት ነው? ሁለት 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 ስድስት ስድስት ይሆኑና መጨረሻ ያሉት ሁለቶች ሁለት ብቻ ይሆናሉ ማለት ነው። ስለዚህ በዚህ መሰረት ይሰራል ማለት ነው። የመጨረሻዎች ያንሳሉ። እዚህም ጋር ደግሞ ለምሳሌ ወንዶች ጋር ስንመጣ የመጀመሪያ ሁለቶችን ምን ያረጋል ማለት ነው? ሁለት ያረጋል። ኔክስት አሁንም ቀጥሎ ሁለት ያረጋል። የመጨረሻው አንዱ ደግሞ ሶስት ይሆናል ማለት ነው። በሶስት ግሩፕ አድርገን ስላል ነው ማለት ነው። ስለዚህ እዚህ ጋር አሁን አንድ ግሩፕ አለ፣ እዚህ ጋር ደግሞ ሁለተኛ ግሩፕ አለ፣ እዚህ ጋር ደግሞ ሶስተኛ ግሩፕ አለ ማለት ነው። እዚህ ጋር ደግሞ አሁንም ስንመጣ አንድ ግሩፕ አለ፣ እዚህ ጋር ደግሞ ሁለት ግሩፕ አለ፣ እዚህ ጋር ደግሞ ሶስተኛ ግሩፕ አለ ማለት ነው። ለምሳሌ ወንዶች አሁን አንድ ሁለት ሶስት አራት አምስት ናቸው። አንድ ሁለት ሶስት አራት አምስት ከሆኑ አምስት ሲካፈል ለሶስት ብታረ የሚሆነው ምንድን ነው የሚሆነው? ሁለት እና አንድ ይቀራል ማለት ነው። ስለዚህ የመጨረሻው እንደዚህ ይሆናል ማለት ነው። ስለዚህ ኔትል ፋንክሽን ያሉትን ዳታቤዝ ቴብል ላይ ያሉ ሪከርዶችን ቤዝድ ኦን ስፔሲፊክ ኮንዲሽን ምን ማለት ነው? ግሩፕ ማድረግ ይሆናል ማለት ነው የሚሰራው። ስለዚህ ራንኪንግ ፋንክሽን ይሄን ይሆናል ማለት ነው። ስለዚህ ስናጠቃልለው ኒትል ፋንክሽን የምንጠቀመው ዳታቤዝ ቴብላችን ላይ ያሉትን ሪከርዶች ምን ማድረግ ነው? ግሩፕ ግሩፕ መመስረት ይሆናል። ዴንስ ራንክ እና ራንክ ደግሞ ልዩነታቸው ምንድን ነው? ራንክ ስንሰጥ
ኢንዴንስ ራንክ ሁሌም ራንክ አሳይን የሚደረገው ኮንስኬቲቭ ኦርደር ነው፣ ወይም ደግሞ ምንም አይነት ስኪፕ የሚደረጉ ራንኮች የሉም ማለት ነው። ኢንተርምስ ኦፍ ራንክ ጋር ግን ስኪፕ ይደረጋል ማለት ነው። ኮንስኬቲቭ ይሄ የሚያደርገው እዛ ደግሞ ምንድን ነው የመጨረሻው ሮ ነምበር ነው። ሮ ነምበር ደግሞ ጀስት ሲምፕሊ አሳይኒንግ ሮ ነምበር ፎር ኢች ሬከርድ ኢን ዘ ዳታቤዝ ቴብል ይሆናል ማለት ነው። አመሰግናለሁ።